ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ለሁሉም አይነት የምግብ ማጣፈጫ የሚሆን በጣም ቆንጆ ሽታው ጣሙ ለጤና ተስማሚነቱን በጣም ቆንጆ ጤናማ የምግብ ማጣፈጫ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። የምግብ ማጣፈጫውን ለመስራት የምጠቀማቸው ነጭ ሽንኩርት፣ ዝንጅብል፣ አንድ ሾርባ ማንኪያ የሚሆን ዘይት፣ አንድ ሻይ ማንኪያ ጨው፣ ፐርስሊና ሰላንችሮ ወይም የድንብላል ቅጠል ናቸው። ነጭ ሽንኩርቱ የተላጠውን ገዝቼ ፍሪጅ በረዶ ቤት ውስጥ አስቀምጨው፣ አሁን ስታዩት ከበረዶ ጋር ትንሽ ነጣ ያለ ነው፣ ግን በረዶ ሲለቅና ሲታጠብ ወደ ቢጫነት ይቀየራል እንጂ ጣዕሙ ያው ተመሳሳይ ፍረሽ ነጭ ሽንኩርት ነው። ዝንጅብሉን በማንኪያ የፈቀፈኩ ልጠዋለሁ። ከነጭ ሽንኩርቱ አንድ ኩባያ ቀንሼ በሙቅ ውሃ ጥቤ አዘጋጅቻለሁ። ነጭ ሽንኩርቱ በሙቅ ውሃ ሲታጠብ እንደዚህ ወደ ቢጫነት ይሄዳል እንጂ ሽታው ጣዕሙም ፍረሽ ነው። ዝንጅብሉን በማንኪያ ፈቅፍቄ ልጬ አዘጋጅቻለሁ። አነስ አነስ አድርጌ ከትፈዋለሁ። ዝንጅብሉን ነጭ ሽንኩርቱን መፈጨበት እቃ ውስጥ አድርጌያቸዋለሁ። በጣም ፍር እንዳይልም ትንሽ የውሃ አደርጋለሁ። አንድ ሾርባ ማንኪያ የሚሆን ዘይት፣ አንድ ሻይ ማንኪያ ጨው፣ ፐርስሊውንና ሰላንችሮን በደንብ አጥቤ አዘጋጅቻቸዋለሁ። እነሱን አስገባና ድቅቅ አድርጌ ፈጫቸዋለሁ። እናንተ በምትሰሩበት ሰዓት ሁለቱንም ማስገባት ካልፈለጋችሁ ፐርስሊውን ወይም ሰላንችሮን ብቻ ተጠቅማችሁ መስራትም ትችላላችሁ። ድቅቅ አድርጌ ፈጭቻቸዋለሁ። በእነዚህ በመታያቸው የበረዶ መስሪያ ፕላስቲኮች ውስጥ አደርጋቸዋለሁ። ማጣፈጫውን በዚህ መልኩ አንደኛው ላይ አንድ ሾርባ ማንኪያና ሁለተኛው ላይ ደግሞ ሁለት የሾርባ ማንኪያ ያደረኩ በዚህ መልኩ አስተካክየዋለሁ። ወደ ፍሪጅ በረዶ ቤት ውስጥ ከማስገባቴ በፊት ከላይ በረዶ እንዳይሰራ በላስቲክ ሸፍኜ ሁለቱንም በማብሰያ ትሪሊ አድርጌ ፍሪዘር ውስጥ አስቀምጣቸዋለሁ። ፍሪጅ በረዶ ቤት ውስጥ ለአንድ ቀን አሳድሬው በንጋታው ይሄን ይመስላል። በጣም ጥንክር ብሏል። ማጣፈጫውን ፍሪጅ በረዶ ቤት እስከ 6 ወር ድረስ አስቀምጣችሁ መጠቀም ትችላላችሁ። ለሁሉም ለሀገራችን ሆነ ለተለያየ ሀገሮች ምግቦች ማጣፈጫ በጣም ቆንጆ ነው። በዳቦም ልዩ ነው። ሰርታችሁ እንድትሞክሩት እየጋበዝኩ ዛሬን በዚያ በቃ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።